Abend, Dusti. ስድስት የሉሲፈር መንፈስ 666 ነ? ሀ? የ666 ኃይል ይሰበር። ልጆቻችሁን ለማጥቃት የሚፈልግ ይሰበር። ትውልድን በበሽታ ለመምታት የሚፈልግ ይሰበር። የተቀባ እንዳይነሳ የሚፈልግ ይሰበር። ውጊያችን ከስጋና ከደም ጋር አይደለም፣ ከሰው ጋር አይደለም። ውጊያችን ከጨለማው ዓለም ጋር ነው። የጨለማው ዓለም ይወጋል ሚል ሰው እጁን ከፍ አድርጎ ይወጋል ይበል። ይሁ ምልክቱን ያሳይ ናሽውጣ ና ቶሎ በል ና። አሁን ይሄ ወጣት ነጻ ሲወጣ ወጣቶችን የሚይዝ ትምርታቸውን እንዳይማሩ ለደሴ ምድር ለትውልድ ረፍት እንዳይሆኑ የሚፈልግ የጨለማ ስራ ይሰበራል። አሜን። ከደሴ ምድር ላይ ታላላቅ ባለ ጠጋዎች ይነሳሉ። አሜን። ምልክታችሁ ነው እሱ? አ? ምንድነው እሱ? ምልክታችን ነው። ምልክታችሁ ነው። ማን አንተ እሱ? እኔ 666 መንፈስ ነኝ። ይሄን ከለቀኩኝ ምሪቱ አልችልም፣ እሱን አልችልም። እሱን ከለቀኩት እናንተ አትቻሉ። ስለዚህ አለቅም። አትለቀም? አለቅም። ስኩት መርጠን ያስከው ከወጣቶች መረጥከው። በደም ምን እንዲሆን ነው መረጥከው? አይምሮን ያስኩት። እሺ ማን አንተ ውስጥ ያለው 666 እንደ በኢንተርኔት በደም ተሰራጭተናል በከተማው በሀገሪቱ። እሺ አሁን ምልክቱን ያሳየን ያለው ቁምና ሳይ ቶሎ በል ቁም ቀጥ ብለ አሳየኝ እስቲ ምልክቱ። እሺ ሌላስ ያያችሁ ነው? አው ወጣቶች አንዳንዴ ምንም አይመስላቸውም እንደዚህ ፎቶ ይነሳሉ፣ ግን የጨለመው ዓለም ላይ ያሉ ምልክቶች ናቸው። እሱ ነው ዋና ምልክታችሁ? እ? ሌላኛውስ የ666 ዋናው ምልክት የቱ ነው? ዛሬ ትችላለ? እ? ኪሱስ ጽፎ ነው የመጣው? ጽፎ እጅን ከፋር ግጁ ይሄን ሰው አይምሮ ነፍሱን ስጋውን ለቀተ ይዳል ለቀው። አንተ 666 አውሬ መንፈስ ወጣ ከውስጥ በኢየሱስ ደም። እልልታ ጭብጨባ ለኢየሱስ ክብር ይሁንለት። ኢየሱስም ነጻ አውጥቻለሁ። ተነስ አይዞ አታልቅስ። ና ጨብጠኝ። ማን ነው ስምህ? መሐመድ። ደህና ነህ? አሜን። አይምሮን ይጨንቃል በጣም። እበድ ይላል። አው በቃ ስፔሻሊ ትምህርት ላይ ምናምን እንዲሚነበብ ነገር ደስ አይለኝም። ትምህርት ደስ አይለህም? አው በቃ አስጠልቶኛል ሁሉ ምንም። አያቸው መሐመድ ወንድማችን ነው። ትምህርት ደስ እንዳይለው እንዲያስጨንቀው እንዳይማር ያደረገው ዛሬ ተሰበረለት። ዛሬ ነጻ ሆነሃል። እሺ ደስ ብሎሃል? በጣም ደስ ብሎኛል። ደሞ ተወራድጂ ታቃለ ተወራርደን የመጣው ተወራርጂ። እስቲ የጻፍከው ተወራርዶ ጽፎ ኪሱ ውስጥ አርጎ ምን ብሎ እንደጻፈ ዛሬ ለኔ ያብራምና ይስሐቅ አምላክ በትንቢት ያጽናናኛል፣ ለምሪቱ ያስነሳኛል። ተፈታል። አጨብጭቡ እስቲ። ክብር አምጡ እስቲ ለኢየሱስ። ስሜ መሐመድ ከበደ ነው የምባለው። ከዚሁ ከደሴን የመጣሁት እና እንግዲህ ዛሬ እግዚአብሔር ረድቶኝ ጌታ በጣቱ ነክቶኝ ተፈውሻለሁኝ። እና ሲጀመርም የሙስሊም የእስልምና እምነት ተከታይ ነበርኩኝ። የሆነ ጊዜ እዚህ ሙሉ ወንጌል ቤተክርስቲያን መጥቼ ነበረ፣ ግን ብዙ ሳይገባኝ ሳላውቀው ነው የመጣሁት የነበረው። እና ከዛ ወጣው ማለት ነው የሄድኩ፣ ምክንያቱም አልገባኝም እና ባከንኩ።
እና ያ በጣም የሆነ ማይሆን ማይሆን ከስብእና ውጭ ማይሆን የሚያደርግ ነገር ያሰራኝ ነበር ሞር ይሆነ ሱስ ውስጥ ሊከተኝ ሞከረ ብኩን አደረገኝ አይምሮዬ በደም በጣም ይጨነቅ ነበር አይምሮዬን ያዘኝ ከዛ በኋላ እንግዲህ ምንም ማድረግ አልቻልኩም በህልሜ ሁላ በጣም ይጨነቅ ነበር በህልም አያል ጭራሽ እንግዲህ ሁለት ወር ሙሉ ማለት ይችላልሎኝ አንድ ቀን ህልም ሳላይ የሆነ ቅዥት ነገር ሳላይ አድር ያላቀም ግሎሪ ኦፍ ጋድ ቲቪ እዚህ እንደሚመጣና ነብይ እዚህ እንደሚመጣ ሰማ በጣም ነው ደስ ያለኝ ከዛ ቲቪውን በደንብ ከታተል ነበር መከታተል ጀመርኩ እንደውም በጣም መከታተል ጀመርኩምና ምን እና ዛሬ ላይ እዚህ ስመጣ ጣዋት እዚህ ከመጣሁኝ በኋላ ዛሬ ጌታ ይናገረኛል በቃ ይፈውሰኛል ብዬ በደንብ አመኘኝ ነው ወደ እዚህ የገባሁት የመጣው ጣዋትና እግዚአብሔር እንደሆነ አደረገ እና የኔ ላይ እንግዲህ እኔ ጋር የነበረው መንፈስ ምንድነው የ666 መንፈስ ይሄ ከጥልቅ የሚነሳከፉ መንፈስ ነው እኔ ጋር የነበረው እንግዲህ ምንድን ነበር ሲለተ የነበረው አጋንንቱ ይዞ ያዘው ክርስቲያን ነው ስፔሻሊ ነፃ እንዳይወጣ ትውልዱ ህዝቡ ነፃ እንዳይወጣ ነው ያዘው ያደረገ የነበረው እሱ ካለ ነፃነት አይኖርም ብዙ ጊዜ ይያዛል ትውልዱ ነው ሞር ያዘው በይሄ መንፈስና እሺ ምንድነው ይሄ ከዚህ መንፈስ ጋር በተያያዘ እኔ ጋር እንዴት እንደመጣ ልጀምርና ምንድነው ናውራ ያው ይወራ ነበር ስፔሻሊ እንዳልኳችሁ እንትን ነው ከጌታ መንገድ ትንሽ ፈቅቅ ስት ምናልባት ያኔ በጌታ እንደነበርኩኝ ቀጥዬ ቢሆን ምናልባት እንደዚህ ባልሆንኩኝ ነበር ግን ምንድነው ትንሽ ክፍተት ስትፈጥር ይመጣል እና ምውልባቸው ቦታዎች ሚያገኙኝ ጓደኞቼ ምንውላ አብረን ምስናወራ የነበረው ስለዚህ መንፈስ ነበር የሚገርማችሁ በኢንተርኔት እንዴት እንደሚሰራ እንዴት እንደነበረ እና ሁላ ምንድነው ዳውንሎድ የተደረገ የ66 አይነት እንትን ኢሜጅ ሁላ ነበር ስልካችን ላይ ሁላችንም ላይ አሁን ሁላችንም ምን አይነት ነገር ውስጥ እንዳለን እግዚአብሔር እኔንስ ወዶኝ ስላስመለጠኝ ነው እንጂ ከአብረን የነበሩ ስለዚህ ጉዳይ ስናወሩ የነበሩ ልጆች የት እንዳሉ አቃሉ ሁሉም ባክነዋል አሁን እግዚአብሔር ከረዳኝ እነሱን የመመለስ ወደ ጌታ እንዲመጡ የማድረግ በቃ አሁን እኔ ልቤ ተከፍቶልኛል እውነት ለመናገር አብረን የነበሩን ልጆች የት እንዳሉ እኔ ነኝ ማቀው ግማሾቹ ሱስ ናቸው ግማሾቹ ህይወት እንትን አላላቸው ብሎ ወደ ሌላ ሀገር ይሄዱ ናቸው በጣም እና እንደዛ ነው ወደ እኔ የመጣው ከዛ በኢንተርኔት ነው እንደዚህ ፌስቡክ ላይ በደንብ እናይ ነበር ምን እንደሚሰራ ምን አይነት ስራ ይሰራ እንደነበረ ግን ያኔ እኛን ትውልዱን እንደያዘን ሳይሆን የነበረው ይሄ ስራ ምን እንዳድስ እንደብርቅ ሆኖ እንዳድስ ሆኖ ነበር እንትን ስንል የነበረው just ስናወራ የነበረው እንዳድስ ሆኖ ይሆን ምን አይነት መንፈስ ነው እንዴት አይነት መንፈስ ነው እንደ ጥሩ ነገርም ስናወራለት ነበር እንደዚህ ያደርጋል ይያልን ማለት ነው ሆሎ ከኛ ጋር ከመጣ በኋላ ምንድነው እኔ ያደረገኝ አይምሮዬን ያዘ ማሰብ መማር እንዳልችል አደረገኝ ስፔሻሊ ትምርት በቃ ምንም ለምንም ነገር ግድ እንደሌለኝ በቃ አይምሮዬን ማያዝ ለምንም ነገር ጉዳይ እንዳይኖርኝ ስፔሻሊ ትምርት እንዳልማር ስራ በፍላጎት እንዳልሰራ በቃ በተኛ ደስ ባለኝ በቃ መኝታ ከዛ በኋላ ደግሞ ምንድነው የሆነ ሌሊት ላይ ምንድነው ሚያስፈራ ህልም ይሄ በጣም የሚገርም ነው ሲምቦል ይሄ 666 ሲምቦል ብቻ አይደለም በቃ እሱ ብቻ እንኳን ሳይሆን ከዛ ያለፈ ነገር በጣም እጅግ የሚያስፈራ የጦርነት በሚመስል መልኩ በቃ የሆነ ማላውቀው አይነት ስሜት ክፉ የሆነ ነገር ይሁን ለመግለጹ ላይ የሚያደግ እውነት በዚህ አጋጣሚ የምትሰሙኝ የእግዚአብሔር ቤተሰቦች ልትሆኑ ትችላላችሁ የሌላ ይሄ ጉዳይ የእምነት አይደለም የሌላ እምነት ተከታዮች ልትሆኑ ትችላላችሁ በስፔሻሊ ወጣቶች ልትሆኑ ትችላላችሁ ይሄ በማህበራዊ ሚዲያ ሊሆን ይችላል ኢንተርኔትን አስመልክቶ ስፔሻሊ የምትጠቀሙ አጠቃቀማችን ምን አይነት እንደሆነ አሁንን የተፈወስኩ ነው ምነግራችሁ ያየሁት ሁለቱንም ያየሁት ምናልባት አሁን እናንተ ያንን እንደ ላይፍ እንደ ህይወት አርጋችሁ የምትኖሩ ወጣቶች ልትሆኑ ትችላላችሁ በጌታ ፍቅር በእግዚአብሔር ፍቅር ኦርቶዶክስ ወንድሞቼና እህቶቼ ሙስሊም ወንድሞቼ አሁንም ለምናችኋል የኢንተርኔት የፌስቡክ አጠቃቀማችሁ በተመለከተ በጌታ ፍቅር ላሳስባ ምረጡ እዩ በደንብ እዩ ምን አይነት ፈተና እኔ እንደ ቀላል የገባሁበት ነገር ነው ሊያሳብደኝ የነበረው ህይወቴን ያዘ የክርስትና ህይወቴን ያዘ መንፈሳዊ ህይወቴን ያዘ
ትምርቴን ያዘ በረከቴን ያዘ በብዙ ነገር የጎዳኝ ነገር ቢኖር ይሄ መንፈስ ነው ይሄን መንፈስ በእያላችሁበት ከራሳችሁን በመጠበቅ ስፔሻሊ ከኢንተርኔት ጋር አሁንም ደግመዋለሁ ከኢንተርኔት ጋር ያላችሁን ግንኙነት በማስተካከል ወደ ጌታ በመምጣት በመጸለይ ቃሉን በማንበብ እንድንዋጋው በጌታ ፍቅር አሳመናችኋለሁ እኔ የዳንኩ ሰው ነኝ እኔን ያዳነ እኔን ከዚህ ክፉ ነጻ ያወጣ እግዚአብሔር እናንተን ነጻ ያወጣችኋል እባካችሁ ወንድምና እህቶቼ ከዚህ ነገር ተጠበቁ ይሄ መንፈስ ነው እንግዲህ ከኔ ወጣው መታደል ነው በእውነት የተጂ ነበር እኔ በጣም አሁን ምንድነው የገባኝ እግዚአብሔርን ማገልገል መታደል ነው እግዚአብሔር ለእግዚአብሔር መሆን መታደል ነው ክርስቶስን ማወቅ መታደል ነው ትንሽ እንኳን ማወቅ ክርስቶስን ትንሽ እንኳን ማወቅ መታደል ነው በእውነት አሁን ደግሞ በተለያዩ ነቢያቶች ይነገራል በተለያዩ የተቀቡ እግዚአብሔር ያስነሳቸው ሰዎች ይናገራሉ ድሮ ድሮ ሰሜን በጣም የተወረሰ በአጋንንት የተወረሰ ክፉ የሚደረግበት እና አጋንንቶች በደም በቃ ስራቸውን የሚሰሩበት ነበር አሁን ደግሞ ያ ተቀይሮ እግዚአብሔር አምላክ ረድቶን አጋንንቶች የወጡ ሰዎች ነጻ የወጡ የተለቀቁ በረከት የተለቀቀ ሰዎች ደግሞ የተነሱበት ያለ ሰሜን ነው እና ደግሞ እግዚአብሔር አምላክ ይሄንን ጊዜ ለኛ ስለሰጠን ነብይ እዚህ ጋር መጥቶ ስለአገለገለን እግዚአብሔር የተባረከ ይሁን በእውነት እኔ ተፈትቻለሁ እኔን የፈታ አይምሩ እኔ እንዴት እንደስጨነቅ እንደነበር አውቃለሁ ግን ምንድነው እኔ የነበረኝ ነገር አውቃለሁ አይምሩ እንዴት እንደሚጨነቅ አውቃለሁ የሆነ ማንበብ መስራት በቃ ማስተዋል ጥበቤን ሁላ ተነጥቄ ነበርኩ ሰው ነኝ ግን እግዚአብሔር አሁን ረዳኝ ጌታ ረዳኝ እና እግዚአብሔርን ነው ማመሰግናለሁኝ በጣም እግዚአብሔርን አመሰግናለሁ ነብይ ይህን በጣም አመሰግናለሁ ህይወቱ በጣም ይባረክ እኔንም እግዚአብሔር ስለረዳኝ አመሰግናለሁ በጣም ነው አመሰግነው እግዚአብሔር ያክብር